ታሪኩ የሚጀምረው ሶስት ጓደኛሞች ኑሮን ለማሸነፍ ሲታገሉ ቤስት ባላለች ያራ ልጆች እናት ናት። እኔ ደግሞ ከልጅ አባ ጋር ተላይታለች። ልጅ አመቻው ነው የሚታሳድገው። አንድ ሱፐርማርኬት ውስጥ ተቀጥራ ትሰራለች። ሩቢ ሁለት ልጆች አሏት። ባሏ ደግሞ ፖሊስ ነው። ካፌ ውስጥ አስተናጋጅ ሆና ትሰራለች። ሁሉም ህይወት ከብዳባቸዋለች። ቤዝ ባሏ ከጻፈው ጋር እንደማገጠባት አውቃለች። ከዛም በተጨማሪ ቤታቸው ላይ ብዙ ዑዳና ግብር አለባቸው። ያን የማይከፍሉ ከሆነ በቅርቡ ቤታቸው ይወረሳል። እኔ ለቤዝ ታናሽ እህት ናት። ጨቅጨቅ የሆነ ማናጀር አላት። ልጇን በደንብ ለማሳደግ በቂ ገቢ ያገኘች አይደለም። በዚህ ምክንያት ልጇ ሊወሰድባት ነው። ሩቢ ልጇ የልብ ታማሚ ናት። እሷን ለማሳከብ በብዙ ሺህ የሚቆጠር ብር ያስፈልጋታል። አንደኛቸው አንደኛቸውን ችግር ያውቃሉ። እናም ሁሉም ሲገናኙ ለምን አንዘርፍም እያሉ ይቀልዱ ነበር። ከዛም የሆነ ቀን ቤዝ ምትክክል አንሰርቆም የሚል ሀሳብ ታመጣለች። ሩቢም ትንሽ ብትከራከርም ከኤኒ ጋር አንድ ላይ በሆን ያሳምኗታል። እናም ያንን ሱፐርማርኬት ለመስረቅ ይስማማሉ። ሱፐርማርኬቱን በሚዘርፉበት ሰዓት ማናጀሯ ኤኒን ጀርባዋ ላይ ባለው ንቅሳት አስተውሏት ነበረ። ግን ምንም ነገር ሳይናገር ነበረ ያለፈው። ሱፐርማርኬቱን በሚገባ ሁኔታ ከዘረፉ በኋላ ሁሉም የሚያስፈልጋቸውን ነገር ያደርጉበታል። የሆነ ቀን ማታ የኤኒ በር ይኳኳል። ቡመር ነበረ። ሱፐርማርኬቱን እነሱ እንደዘረፉትና ሁሉንም ነገር እንደሚያውቅ ይነግራታል። እና በወሲብ ካልደሰተችው ምንም ነገር ለፖሊሶች እንደማይናገር ያሳውቃታል። እሷም ተስማምታ ያላትን ነገር ሊያደርጉ ሲል ልጇ ድንገት ይመጣል። ቡመር ተሰናብቷቸው ከቤት ይወጣል። ቤዝ እቃ ገዝታ ወደ ቤት ስትገባ የማታውቀው ሰው ታያለች። ድንገት ቤቷ ውስጥ የነበረውም ሰው መደንገጥ እንደሌለባትና ጓደኞቿን ጠርታ ስለሆነ ነገር ሊያወራቸው እንደሚፈልግ ይነግራታል። ስለምን እንደሆነ ስትጠይቀውም ከሱ ስለሰረቁት ገንዘብ እንደሆነ ይነግራታል። ከሰረቁት ግማሽ ያህሉን መመለስ እንደሚችሉ ይነግሩታል። ሪዮ ግን አልተስማማም ነበር። የገዙትን ውድ ነገሮች እንዳለ ሸጣው ለመመለስ ቢሞክሩም ብሩ ሊሞላላቸው አልቻለም ነበር። ይሄንን ነገር ማድረግ እንችላለን። እኛ ጠንካራ ነን። ምንም የሚያስፈራን ነገር የለም። ኡፍ ይሄ ነገር ስልችት ነው ያለኝ። ሻወር መውሰድ አለብኝ። ሩቢ ወደ ቤት ትሄዳለች። ብዙም ሳይቆይ የኤኒ በር ይንኳኳል። ቡመር ነበረ። ኤኒን አስገድደው ሊደፍራት ይሞክራል። በዛን ሰዓት ወዲያው ቤዝ ትመጣለች። ልቀቃት አንተ ማትረባ፣ እምቢ ካልክ ጭንቅላትህን ነው ማፈርስልህ። እንዲያውም ታውቃላችሁ፣ ምንም ነገር አልፈልግም ከእናንተ። ለፖሊስ ተናግሬ እስር ቤት ትሟቀቋት አላችሁ። እንደዛ ሲል ቤዝ በጣም ተናዳ ስለነበረ በጠርሙስ ትመታዋለች። እሷን ለማጥቃት ወደ እሷ ሲንደረደር ወድቆ ራሱን ይስታል። ኤኒ እና ቤዝ ቡመርን ወስደው ባዶ ቤት ውስጥ ያስቀምጡታል። ለሩቢም የተፈጠረውን ነገር እንዳለ ይነግረውታል። ሩቢም እንዴት እንዲህ አይነት ነገር ይፈጠራል ብላ መጨቃጨቅ ይጀምራሉ። በመሀል ከሱ በላይ የሚያሳስባቸው የጋንግስተሮቹ ብር እንደሆነ ቤዝ ታነሳለች እና እንዴት መመለስ እንዳለባቸው ማሰብ ጀመሩ። መቼም እኔ በወር ይህን ያህል እየተከፈለኝ መመለስ አልችልም። ቢያንስ 10 ዓመት ይፈጅብኛል። ሩቢ እና ቤዝም የኤኒ የድሮ ባል ሀብታም ስለሆነ እሱ መጠየቅ እንዳለባት ይነግሯታል። የኤኒ የድሮ ባልም ብዙ ብር ስለጠየቀችው እምቢ ይላታል። ሩቢ የምትሰራበት ካፌ ውስጥ ተቀምጠው እያለ ሪዮ ይመጣል። ሩቢም ሄዳ ትንሽ ቀን እንዲሰጣቸው ጠይቋለች። አንድ ቀን እንደሚሰጣቸውና ነገ ተመልሶ እንደሚመጣ ይነግራታል። ገንዘብ የሚያገኙበትን መንገድ ሲፈልጉም የቡመር አያት ሀብታም እንደሆነችና ያላት ገንዘብ እንዳለ ቤት እንደምታስቀምጥ ያጣራሉ። ሲመሽ ጠብቀው ወደ ቡመር አያት ቤት ይሄዳሉ። እዛም እንደደረሱ ፈቃደኛ አገልጋዮች ነን ብለው ወደ ውስጥ ይገባሉ። ቤዝ ብሩን ከተደበቀበት ታገኘዋለች። ግን ሴትዮዋ በጣም ስላሳዘነቻት ምንም ነገር ሳይወስዱ ይወጣሉ። ምንም አይነት ብር ስላላገኙ እንዴት ማድረግ እንዳለባቸው እያሰቡ እያለ ኤኒ ቡመር አያት ቤት ከወሰደችው አሻንጉሊት ላፕቶፕ ላይ ታያለች። ዋጋውንም ስታጣራ $8,000 ይላል። በጣም አስገርማቸው በገደሎ ብር ፋንታ እሱ መስጠት እንደሚችሉ ይስማማሉ። ከዘረፉት ግማሽ ያህሉን ብር ለሪዮ ሰጠውት። ከዛም በተቀረው እነዚህን አሻንጉሊቶች ሸጦ ብሩ መተካት እንደሚችል ይነግሩታል። ሪዮም በጣም ባየው ነገር ተናደደ። አሁን ትግስት ያልቋል። ከዚህ በላይ ልታገሳችሁ አልችልም። ችግሩን በዚህ ላይ ያስደቅንባታል። ንጹሐን ዜጎችን መግደል፣ ሊያውም ሴቶችን ባሰቃቂ ሁኔታ ራስህ ላይ መዘዝ ማምጣት ከፈለክ ቃታውን እንዲስብ ንገረው። ደግሞ አንድ ነገር ልንገርህ፣ አንተ ይህንን ካደረክ ነኝ ብለህ የምታስበውን አይነት የቢዝነስ ሰው አይደለህም። ሪዮን በጣም በንግግሯ ተገርሞ ምንም ሳያደርጋቸው ጥሏቸው ይሄዳል። የዛኑ ቀን ማታ ቡመር ከታሰርበት ያመልጣል። ብዙም ሳይርግ ግን ይደርሱበታል። በመሸሽ ላይ ያለው ቱቦ ውስጥ ይገባና ይወድቃል። ኤኒ ከመኪና ወርዳ ልብሱን ታወልቅና ፎቶ አንስታ ወደ ሩቢ ስልክ ትልኳለች። በቃ ይህን ደግሞ ለልጄ ይልከዋለሁ ማለት ነው። ታዲያ ለፖሊስ ለመናገር ብታስብ ህጻናትን ያለ እድሜያቸው በማባለግ በሚል ክስ ከሳለሁ። በሌላኛው ቀን የቤዝ ልጅ ጓሮ ላይ ከሪዮ ጋር ተቀምጦ ታያቸዋለች። ልጁንም ወደ ውስጥ እንዲገባ ተነግረዋለች። ምን ሊሰራ እንደምታስጠይቀው የቀረውን ገንዘብ እንደሚተውላቸውና በግልባጩ አንድ የሚሰሩለት ስራ እንዳለ ይነግራታል። ቤዝም ለሩቢና ለኤኒም ያለባቸውን ገንዘብ እንደሚተውላቸውና ወደ ካናዳ
የሆነ ቃ እንደሻግርላቸው ብቻ እንደሚፈልጉ ተነግራቸዋለች። እነሱም በዚህ ሐሳብ ይስማማሉ። ለሰራው አዲስ የማይታወቅ መኪና እንደሚያስፈልጋቸው ይወስናሉ። የቤዝባል የሚሰራበት መኪና መሸጫ ውስጥ ካሉ መኪኖች ውስጥ አንዱን ለመስረቅ ይወስናሉ። የዛን ቀን ማታ እየሰረቁ ያለ ግን ቡመር እየተከታተላቸው ነበር። በማግስቱ በሰረቁት መኪና ቃውን ወደሚቀበልበት ቦታ ይሄዳሉ። በቦታው የነበረው አለቃ ምንም ነገር እንደማያውቅ ይነግራቸዋል። ሩቢም እናስፈራራው አውቆ ነው ብላ መሳሪያ ይዛት ሄዳለች። ድንገት ይባርቀባትና አግሩን ትመታዋለች። እሱም ያለበትን ቦታ ይነግራቸዋል። ቃውንም ይዘው ወደ ካናዳ መሄድ ይጀምራሉ። ልክ ኬዳ ላይ እንደደረሱ መፈተሽ ይጀምራሉ። አሁን በቃ ሁሉም ነገር አበቃልን ልንያዝ ነው እያሉ እየፈሩ ያለ ምንም ነገር ሳይፈጠር ያልፋሉ። ነገሩ ግራ ስላጋባቸው ምንድነው ብለው ሲፈትሹ ሐሰተኛ ገንዘብ ነበር። በጣም በመገረም ወደ ተባሉበት ቦታ ያደርሳሉ። ገንዘቡን ለባለቤቱ ከሰጡ በኋላ ከዚህ በኋላ እንደማያገኛቸውና እዚህ ጋር እንደጨረሱ ይስማማሉ። ከዛም ተለያዩ። የኢኒሽል ከሰረቁት መኪና ጋር ተገናኝተው ስለነበረ ፖሊስ እንዳይከታተላቸው መኪናውን ዋው ውስጥ ጨምሩታል። ህይወታቸውንም በተረጋጋ ሁኔታ መኖር ይጀምራሉ። ቤዝ ግን የሆነ ቀን ማታ የጋንግስተሮቹ የሥራ ቦታ ትሄዳለች። ቦታው ስትደርስ ግን ምንም ነገር አልነበረም። ያኔ እንዳየችው ምንም የነበረ ነገር አልነበረም፣ ባዶ ነበረ። ለምልክት እንዲሆን የአንገት ሀብሏን አስቀምጣ ትወጣለች። በማግስቱም ሪዮ ቤቷ ይመጣል እና ስለምንድን ነው ማውራት የፈለግሽው? በሌላኛው ቀን ቤዝ የልጇ መኝታ ቤቱ ሰውነቱ በደም የተጨማለቀ ሰው አልጋ ላይ ተኝቷል። ኤኒና ሩቢንም ጠርታ ታሳያቸዋለች። በነገሩ ግራ ተጋብተው እንዴት እንዲህ ሊፈጠር እንደቻለ ሲጠይቋት ከዚህ በኋላ አብረው ስራ እንዲሰሩ ጥያቄ አቅርባ እንደነበር ትነግራቸዋለች። እንዴት እንዲህ ታደርጊያለሽ በማለት እየተጨቃጨቁ እያለ ኤኒ በመሀል ለምን ስራውን ስለሚያሰራቸው ሰውዬ እናጣራን በማለት አልጋ ላይ የተኛውን ሰውዬ ኪስ መበርበር ይጀምራሉ። ስልኩንም ወስደው መፈተሽ ይጀምራሉ። ስልኩ ላይ ግን ያገኙት ነገር እናቴና ሪዮ የሚል ስልክ ብቻ ነው። እዚህ ሪዮ ሊሆን እንደሚችል ገመቱ። በዛም ስልክ ይደውሉታል። ከዛም ማታ ላይ ሪዮ ይመጣል። እኛ እንደዚህ አይነት ነገር ለመስራት አይደለም የተስማማ ነው፣ እንዴት አደርጋለህ? ሰውየውንስ ማን ነው እንደዚህ ያደረገው? ለምንስ እዚህ ያመጣኸው ብለው ይጠይቁታል። ለእሱ ስራ የሚሰራ ሰው እንደሆነና ስራቸው እሱን መንከባከብ እንደሆነ ይነግሯቸዋል። ይህንን ማድረግ እንደማይችሉ ቢነግሩትም ጠቀም ያለ ገንዘብ እንደሚሰጣቸው ተስማምተው ይለያያሉ። ታማሚውንም ተራ በተራ መጠበቅ ይጀምራሉ። እየጠበቁ በነበሩበት ሰዓት ድንገት ድምፅ ይሰማሉ። ወደ ላይም ሲወጡ ጉዳተኛው አልጋ ላይ አልነበረም። ያጠቁት መስሎት ተደብቆ ነበረ። ከተደበቀበትም ወጥቶ በሽጉጥ አስፈራርቷቸው የቤዝን መኪና ይዞ ይሄዳል። ቤዝ የልጇን 11 ዓመት ልደት እያከበረች እያለ ሪዮ ይመጣል። ቤዝም እሱን ለማናገር ወደ ውስጥ ትገባለች። ለምን እንደመጣ ስትጠይቀው ጓደኛዋን ሊወስድ እንደሆነ ይነግራታል። እንደ ሄደ ስትነግረውና መኪናዋንም አብሮ እንደወሰደባት ትነግረዋለች። ለዛ መክፈል እንዳለባት አስረግጣ ትነግረዋለች። የተስማሙት ጓደኛውን እንድትጠብቅለት እንደነበረና ምንም ነገር እንደማይከፍላቸው ይነግራታል። እየተጨቃጨቁ ባለበትም ሰዓት ባሏ ይመጣል። ሪዮም ቤቱን ለቆ እየወጣ እያለ ከቡመር ጋር ይጋጫል። ቡመር ከዚህ በፊት ሪዮን የሚያውቀው መስሎት በጣም ተጠራጠረ። ቡመርም ቀጥታ ወደ ፖሊስ ሄዶ እዛ ቤት ስላየው ሰውዬና ስለነበረው ሁኔታ ለፖሊስ ይናገራል። ሪዮም በአደንዛዥ እጽና በሐሰተኛ ገንዘብ ዝውውር ተጠርጣሪ ነበረ። በሌላኛው ቀን ሶስቱም ሴቶች ሪዮን ለስራ ያገኙታል። የቢዝነስ ሀሳብ እንዳላቸውና ሀሳባቸው እሱ የሰራቸውን የሐሰት ገንዘብ በእውነተኛ ገንዘብ እዛ ያሉ በሱፐርማርኬት መቀየር እንደሚችሉ ይነግሩታል። እንዴት እንደዛ ማድረግ እንደሚችሉ ሲጠይቃቸው ሱፐርማርኬቱ የመመለስ ስምምነት ከደንበኞቹ ጋር እንዳለው ይነግሩታል። ለሚሰሩትም ስራ 20% እንዲያስብላቸው ያስረዱታል። እሱም በ12% እንደሚሰራላቸውና በዛ ተስማምተው ይለያያሉ። የሆነ ቀን የቤዝ በር ይንኳኳል። የሪዮን ኬጅ የያዘው ፖሊስ ነበረ። የመጣው ፖሊስም የኤፍቢአይ ኤጀንት ነበር። እናም ቡመር ነግሮ ስለነበረ አካባቢው ላይ ጸጉረ ልውጥ ሰው አይተው የሚያውቁ ከሆነ ይጠይቃቸዋል። የቤዝባል ዲንም አይቶ እንደሚያውቅና ነገሩ ግራ እንዳጋባው ይነግረዋል። ቤዝም በጣም ትደነግጣለች። ማን እንደሆነ ሲጠይቀው ግን አንድ ክፉኛ ውሾችን የሚጎዳ ሰው እንደሆነ ይነግረዋል። ቤዝም በመረጋጋት የዲንን ሀሳብ ትደግፋለች። ፖሊሱም ለየት ያለ ነገር የሚያዩ ከሆነ እንዲነግሩት ስልኩን አስቆምጦላቸው ይሄዳል። በቀጣዩ ቀን በተስማሙት መሰረት በትክክለኛ ገንዘብ የሚቀይሩት ገንዘብ ይቀርብላቸዋል። ሀሳባቸው በተሰጣቸው የሐሰት ገንዘብ ከሱፐርማርኬት ውድ የሆኑ እቃዎችን በመግዛት ሲገዙ በተሰጣቸው ደረሰኝ እቃውን ከገዙበት ሱፐርማርኬት መመለስና እውነተኛ ገንዘብ መቀበል ነው። በቅዳቸው መሰረት የሐሰተኛ ገንዘቡን በቀይ ላስቲክ ያስሩታል። የተመለሰላቸውን እውነተኛ ገንዘብ ደግሞ በአረንጓዴ ገመድ ያስሩታል። ቤዝና ሩቢ በተሳካ ሁኔታ ቀይረው ይመለሳሉ። ኤኒ ደግሞ ከቲቪ ስቶር 4 ቲቪዎችን ገዝታ ነበረ ለመቀየር ያሰበችው። ያሰበችውንም በትክክል አሳካች። ሻጩም ተመችተው ስለነበረ ከደረሰኙ ጀርባ ስልኩን ጽፎላት ይሄዳል። ከዛን ማታ ላይ ስለደበራት ትደውልና ትጠራዋለች። አብረውም ከተኙ በኋላ እሱ ቀድሟት በመነሳት ስልኩ ያለበትን ደረሰኝ ይዞት ይሄዳል። ኤኒም በጣም ደንግጣ ለቤዝና ለሩቢ ትነግራቸዋለች። የሚሰሩበት ቦታ ቢሄዱም ሊያገኙት አልቻሉም። ቤዝ ዋና ማናጀሯን በመሸወድ እንዳለ ሁሉም የሰራተኞቹን የሚሰሩበት አድራሻ ትቀበላታለች። ከዛም እሱ ቤት ይሄዳሉ። ሄደው ሲጠይቁትም ሰፈራቸው ያሉ ቆሻሻ መጣያ ውስጥ እንደጣለው ይነግራቸዋል። እዛም ሄደው በመከራ ፈልገው ያገኙታል። በቀጣይ ቀን ቤዝ ከቤት ስትወጣ ባለፈው ቤቷ መጥቶ የነበረው ፖሊስ መንገዷ ላይ ይጠብቃታል። ስላስደነገጣት ይቅርታ ጠይቋት ይህን ሰው አይተሽው ታውቂያለሽ ወይ ብሎ የሪዮን ፎቶ ያሳያታል። ምንም እንኳን ፎቶ የተነሳ የእሷ ቤት ጋር ቢሆንም ጭራሽ አይታው እንደማታውቅ ትነግሯለች። ምናልባት ባልሽ አይቶት ከሆነ ጠይቀዋለሁ አላት። እንደዛ እንዳያደርግ ነገረችው። ለምን ሲላት አሁን ማውራት አልችልም፣ በአውራ ቢሮ መጣና እናወራለን ብላው ትሄዳለች። ለሪዮም ብሩን ስትሰጠው የተፈጠረውን ነገር ትነግሯለች። እሱም ቀለል አድርጎ ፍቅር እየሰራን ነው በይው ብሏት ይሄዳል።
ፖሊስ ጣባን በሄደችበት ሰዓትም ከሪዮ ጋር ያላት ግንኙነት ላንድ ከማታ ብቻ እንደነበረና ባሏ ቺት አርጎባ ስለነበረ እሱን ለመበቀል ከሪዮ ጋር እንደተኛች ተነግሯለች። ከዛም ከፖሊስ ጣቢያ በዛ መልኩ ተሰናብቶ ተወጣለች። ሶስቱም ምንስቶች ያገኙ ባለው ትርፍ ደስተኛ አይደሉም እና ከስራው አደገኝነት አንጻር ምንም ሊስማማቸው አልቻለም። እናም ስራውን ለማቆም ይወስናሉ። ያለው ነገር ሊያሳውቁትና የሰሩትን ገንዘብ ሊሰጡት ከሪዮ ጋር ይከታተራሉ። ሩቢም ያለው ነገር ያስረዳቹ ያለና አልስማማቸው የነገሮቹ ባለበት ሰዓት ቤዝ በመሃል ተነሳና ተለቅ ያለ ስራን ይሰጣቸውና በአሪፉ እንደሚሰሩ ተነግሯለች። 500 ሺህ ብርም ሊሰጣቸው ይስማማሉ። የተሰጣቸው ብር ብዙ ስለሆነ ይሄን ነገር ብቻቸው ማድረግ እንደማይችሉ ስለሚያውቁ ሌላ ሰው ለማከታተት ያስባሉ። ይሄን የሚያደርጉት ለተጫማሪዎቹ ሰዎች የነገሯቸው ግን የሚሰሩት ለጥራት ተቆጣጣሪ ድርጅት እንደሆነና በተለይ ነጋዴዎች እንዴት ደንበኛን የሚይዙት የሚለውን ለማወቅ እንደሆነ ይነግሯቸዋል። እና ቀቀውን ገስተው መመለስ ብቻ እንደሆነ ያስረዳቸዋል። የሪዮን ኬዝ የያዘው ፖሊስም የቤዝባል የሚሰራበት ቦታ ሄደ። የጠፋባቸው መኪና እንደተገኘና ምናልባት ይሄንን ነገር ያደረገችው ሚስቱ ልትሆን እንደምትችል ይነግሯል። ከዛም በኋላ ዲን ቤዝን መከታተሉን ይቀጥላል። ስራውን እንዲሰራላቸው ከሰጡት ሰው መሃል አንዱ ሙሉ ቆውን ይዘርፋል። ያንን ለመመለስ ድጋሚ መስረቅ ነበረባቸው። ያንንም በትክክል ያደርጉታል። የሰረቁ ቀድማታ የቤዝባል ይሆን ያለውን ነገርና የደበቀችውን ነገር ይጠይቃታል። እሷም እንዳለ ያለውን ነገር ታስረዳዋለች።